በኮቪድ ወረርሽኝ ምክንያት የተላለፈው ስድስተኛው ሀገራዊ ጠቅላላ ምርጫን በሚመለከትም የጤና ሚኒስትሯ የተለያዩ ሀገራትን ተሞክሮ በማሳያነት ያነሱ ሲሆን አስፈላጊውን ቅድመ ሁኔታ በማድረግ ምርጫውን ማካሄድ እንደሚቻል ገልጸዋል። የህብረተሰቡ ግንዛቤ መሻሻል፣ ለአብነት የፊት ማስክ መጠቀም ባህል በአዲስ አበባ 75% በመድረሱ የማስክ የሳኒታይዘር ምርት በሀገር ውስጥ መስፋት መኖሩ፣ የጤና ተቋማት ዝግጁነትና ግብአት አቅርቦት መሻሻል፣ የምርመራ ኪት ማምረትን ጨምሮ የላብራቶሪ አቅም ማደግ እና የዘርፈ ብዙ ምላሽ በተሻለ ሁኔታ የሚገኝ መሆኑና የሀገራትንም የምርጫ ተሞክሮን በማየት የሚከተሉትን ቅድመ ሁኔታዎች አሟልቶ ሀገራዊ ምርጫውን ማካሄድ ይቻላል። ከዚህ በፊት ከነበረው የምርጫ ሂደት በተለየ መልኩ የኮቪድ-19ን መከላከልን ከግምት ውስጥ ያስገባ የምርጫ ስነ ምግባር ደንብና ማስፈጸሚያ መመሪያዎችን ማዘጋጀትና በተዘጋጁት ዝርዝሮች መሰረት በሁሉም ደረጃ በበቂ ዝግጅቶች ወደ ትግበራ መግባት ያስፈልጋል። በዚህ ሂደት ውስጥ በአንዳንድ ቦታዎች ላይ ከፍተኛ የሆነ የወረርሽኝ ስርጭት ከተከሰተ በተለየ ሁኔታ መታየት ሊያስፈልገው እንደሚችል ታሳቢ ማድረግ መዘጋጀት ያስፈልጋል።